ናችሁ? ሰላም ናችሁ? ዛሬ የአረፋ በዓል ነው። መላው የእስልምና እምነት ተከታዮች በአጠቃላይ እንኳን ለአረፋ በዓል በሰላም አደረሳችሁ። የምታዩት ሽር ብትን ብዬ አረንጓዴ በአረንጓዴ ሆኜላችኋለሁኝ። ሙስሊም ቤተሰቦቻችን ጋር እንኳን አደረሳችሁ ለማለት ከመላው ቤተሰቦቼ ጋር ዝግጅት ላይ ነን። ወደዛው ልንሄድ ነው። እንግዲህ ዝግጅቱ ደግሞ ምን እንደሚመስል አሳያችኋለሁ። አብረን እንሂድ። ዛሬ በነገራችን ላይ ባሪት ስራ ነው ያለችው። ብቻዬን ነኝ። በጣም አዝኛለሁ። ከስራ መቅረት አልቻለችም እና አሁን እንግዲህ ወደ ሙስሊም ቤተሰቦቻችን እንኳን አደረሳችሁ ለማለት አብረን እንሂድ። ሰላም ጤና ይስጥልን። ለመላው የሙስሊም እምነት ተከታዮች በአጠቃላይ እንኳን ለአረፋ በዓል በሰላም አደረሳችሁ። ዛሬ ያውላችሁ እንደዚህ እንደምታዩት ፏ ብለናል ያለነው። ዛሬ በሙናና በአብደላ የእስልምና እምነት ተከታይ በሆኑ ወንድሞቻችንና እህቶቻችን ቤት ውስጥ ነው ያለነው። ይኸውላችሁ እንግዲህ ሞቅ ደመቅ አድርገነዋል። በዓሉ ምን እንደሚመስል ለእናንተ እናሳያቸዋለን። እዚህ ጋር ቤተሰብ ሁሉ ሰብሰብ ብሏል። እስቲ በዓሉ ደግሞ እንዴት እንደሆነ አብረን እናያለን። አብረን እንግዲህ ቡና እንጠጣ። ይኸው እዚህ ጋር እንደምታዩት ጣፋጩ ያስጎመጃል፣ ብሉኝ ብሉኝ ይላል። እንግዲህ አብረን እንሁን። አባወራው አቶ አብደላ አሉ። እንግዲህ በልልን እስኪ ለተመልካቾቻችን። በመላ ኢትዮጵያ የምትገኙ የእስልምና ሃይማኖት ተከታዮች፣ በኮሎምበስ በኢትዮጵያም ያላችሁ እንኳን ለ1442ኛው የኢድ አል አድሃ በዓል አደረሳችሁ አደረሰን። አሜን አሜን አሜን። ደስያ ሲሙናም አስተላልፊ የደስታ መልእክት። በመጀመሪያ ለቤተሰቦቼ እንኳን አደረሳችሁ። ዓለም ላይ ለምትገኙ ለእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ እላለሁ። እንኳን አብሮ አደረሰን። ሰል እስቲ ከኝ ሴይ ሰም ሃፒ ኢድ አል አድሃ ፎር ኤቨሪባዲ ቱ ፋሚሊ ባክ ሆም። ዩነ ሴይ ሳምቲንግ አሚ ቲ ቱ ዘ ሴም ያ አኒ ሃፒ ኢድ አል አድሃ። ጉድ ጃብ ጉድ ጃብ። በኮሎምበስ ኦሃዮ በመላው አሜሪካ ግዛት ውስጥ እንዲሁም ደግሞ በሀገራችን በኢትዮጵያ የምትኖሩ እስልምና እምነት ተከታይ ወገኖች ኢትዮጵያውያን ሁላችሁ እንኳን ለአረፋ በዓል በሰላም አደረሳችሁ። በዓሉ የሰላም የደስታ እንዲሆንላችሁ እንመኛለን። ጊዜ ይስጥልን፣ እናመሰግናለን።
እንግዲህ እዚህ ጋር ቡናችንን እየጠጣን ኬካችንን እየቆረስን ይሄን የመሰለ ደግሞ በቡና እጅ የተሰሩት ጣፋጭ ምግቦች እየበላን የዛሬውን ቀን አብረን እያከበርን ያለነው። እንግዲህ እስቲ አብደላን አንዳንድ ጥያቄዎች ልጠይቀው ነው። እስቲ ዛሬ ይሄ በዓል ዛሬ አረፋ በዓል የምናከብረው ለምንድን ነው የሚለውን እንደው ያው የተለያየ ከሚዲያም ከምንም ሁሉም ሰው እየሰማው ነው፣ ግን እኛ ደግሞ ባለን በዚህ በቻናላችን በዓሉን አከባበር በጥቂቱ መግለጽ እንፈልጋለን። እና እስቲ አብደላ ዛሬ ይሄ በዓል የሚከበረው ለምንድን ነው? ቅዱስ ቁርአኑ ምን ይላል? ትልቁ የአረፋ በዓል ከሚከበርበት አንደኛውና ዋናው ምክንያት ነቢያችን ሰለላሁ ዐለይሂ ኢብራሂም አለይሂ ሰላም ልጃቸውን እስማኤልን አላህ ለመስዋዕትነት መስዋዕት እንዲያደርጉት ሲያዘዛቸው እስማኤልን እሺ ብሎ ተቀብሎ አንጋለው ሊያርዱት እንደዚህ ቢላ ሲያስቀምጡ ጅብሪል አለይሂ ሰላም መላእክቱ ጅብሪል በግ ይዞላቸው ከሰማይ ወይም ከጀነት መጣና እና አላህ ያንን ትዕዛዛቸውን በመፈጸማቸው ሁልጊዜ ያንን በማሰብ በግ መስዋዕት በማድረግ ሶስት ቦታ ተከፍሎ አንደኛው ለድሃ ለመስጠት፣ ሁለተኛውን ደግሞ አዘጋጅቶ ከጎረቤት ከዘመድ ጋር አብሮ በመቋደስ በመብላት በደስታ ቤተሰብን ዘመድን ጎረቤትን በማስደሰት በዓሉን እንድናከብር የታዘነ ያላ ትዛዝ ይሄ ማለት ነው። በጣም ጥሩ፣ ደስ ይላል። ጥሩ ነው። እንግዲህ ይሄ በጣም የሚገርም ነገር ነው። እውነት ነው። እንግዲህ ሁላችንም ታዛዦች እንድንሆን የተባለውን እንድንሰማ ያድርገን ነው እንግዲህ የምንለው። ታዛዥነትን ነው አይደል ከዚህ የምንማረው፣ እና ታዛዥነትን ከዚህ ተምረን ሁላችንም ታዛዥ ልክ እስማኤል አባቱ ለኢብራሂም አባቱ ፈጣሪ ያዘዘው የፈጣሪ ትእዛዝ መሆኑን አባቴ ከታዘዝ እኔም ያን የፈጣሪ ትእዛዝ ለመቀበል ዝግጁ ነኝ ብሎ እንደተቀበለ ሁሉ አሁንም በዚህ ትውልድ ልጆቻችን ለወላጆቻቸው ታዛዦች፣ ቅን ሆነው ቤተሰብ አክባሪ እንዲሆኑ ይህንን እንደ ሞዴል የምንወስደውና ከዚህ ልንማር የሚገባው ነገር ትልቁ ነገር ይሄ ነው። አብደላ በጣም እናመሰግናለን። ጥሩ ደስ የሚል ነገር ነው የነገርከን። ሙና የምትይው ነገር አለሽ? ይህን በዓል በተመለከተ የምትጨምሪው ነገር ካለሽ? እሱ እንዳለው ነው ሁሉ ነገር እሱ ተናግሮታል እና ሌላ የምጨምረው ነገር የለም። እሺ፣ በዚህ አጋጣሚ እስቲ እንደው ይህንን በዓል ስታከብሩ ኢትዮጵያም ባኮን ሆነን የምናከብርበት አከባበር አለ እዚህ መተን የእንትኑ ሴሪሞኒ ምናምን ለማለት ነው የፈለኩት። እና የበዓሉ ዋናው አይዲያው እንዳለ ሆኖ እንደው እስኪ በአረፋ በዓል በልጅነታችሁም ሊሆን ይችላል እንደው የማትረሱት በጣም ትዝ ይለኛል የማረሳው ገጠመኝ አለኝ የምትሉት ነገር ይኖራቸዋል ወይ? ሙና ወይ ገጠመኝ ማለት ያው በዓል ሲደርስ ሁሌም ልብሶች ይገዛልናል። ልብሶች ያው አንተኛም እንቅልፍ የለም ነው እስከምንለብሰው ማለት ነው። እውነት ገጠመኞች አሉ። አለጋብሎ እስከምንለብስ አንዳንዴ እንደውም አጠገባችን አድርገን ሁሉ እንተኛለን። እውነት ነው። ሁሉም ጋር ይሄ ያለ ነገር ነው። ይሄ ትልቅ እንትን ትውስታችን ነው። ከቤተሰብ ጋር ደግሞ ያው ቢግ ፋሚሊ ስላለ እዛ ኢትዮጵያ የበለጠ ከዚህ የበለጠ ደስ ይላል። ደስ ብሎ ሸሰብ ሙና እኮ አሁንም አልቀረባችሁም። እንደው ቤተሰብ ከዚህ መካከል ጎደለ እነሱ አልመጡም እንጂ ኢትዮጵያ ነው ሁሉ ነገር ያለው። እና እኔ ከዚህ በፊትም በኢድ ላይ ተናግሬዋለሁኝ ይሄ በቃ አሁን እኔ ምንም አልጎደለብኝም ሁሉ ነገር እንደተሟላ ነው። ይሄንን ሁሌ እያየሁኝ ያደግኩት እና አሁን እዚህ ስመጣ ደግሞ እግዚአብሔር ሙናና አብደላን ዘመድ ሰጠኝ።
ከመጣው ጊዜ ጀምሮ ይህንን ነገር አላጣውም። ስለዚህ ኢትዮጵያ ያለው ያህል ነው የሚሰማኝ ማለት ነው። ልክ ነው። ልዩነቱ ቤተሰቦቻችን፣ ወላጆቻችን ከጎናችን አለመኖራቸው እንጂ በብዙ ነገሩ ከኢትዮጵያ የማይተናነስ አይነት በዓል ነው የምናከብረው። ግን የልጅነት ልታሷ እንዳለችው ይህንን በዓል አብርሃ ለሙስሊሞች ትዕዛዝ ሲሰጥ በደስታ አዲስ ልብስ በመልበስ በማልበስ ዘመዶችሽን ልጆችሽን ማስደሰት በደስታ እንዲከበር ነው የሚፈለገው ይሄ በዓል እና ወልጆቻችንን በልጅነታችን ልብስ ገዝተውልን ነግቶ ኢድ እስከሚሆን ድረስ በሊቱ ትልቅ እንቅልፍ አስተናግረን ልብሳችንን አጥፈን ያኔ እንደተተኮሰ እንዲመስል ትራስ አድርገነው ነበር የምንተኛው። እና ጫጫታው ደግሞ ሲከበር ወላጅ ጋር ልጅ ቤተሰብ ወላጅ ይሰበሰባል፣ ይበላል፣ ይጠጣል፣ ለጎረቤት እንኳን ያደረሳችሁ ይላል፣ ሌላውም የቅርብ ዘመድ ይችላል። ከዛ በኋላ ደግሞ በተዋረድ ታላቅ ላይ ይካሄዳል፣ በሚቀጥለው ደግሞ እንደገና የሚቀጥለው እየተባለ ሶስት ቀን ሙሉ ዘመድ ጋር ይዞ ሻድረች እየበላች እየጠጣች በደስታ ነው የሚከበረው። ይሄን በጣም የማይረሳው እና በጣም ሁሌ አእምሯችን የማይጠፋ ትዝታ ነው። ብር ይሰጣል። እንደገና ዋናው ደግሞ ይሄ በዓል ያለውን ተካፍሎ ለሌለው ዋናው ነገር ያለውን ነገር አንቺ ያለሽን ሌላው ስንት የሌለው አለ እና ተካፍሎ መብላት ያ የሌላቸው ሰዎች ስለሌላቸው እንዳይሰማቸው ይህም ስጋ እንደዚህ በዓል ሰው ሲጠራቸው ሲጋብዛቸው ብቻ የሚቀምሱ ሰዎች አሉ፣ ስጋ አይተው የማያውቁ እና እነኛ ሰዎች ገብስዟቸው በዓል እንዲያከብሩ እና ቤተሰብን ጎረቤትን እንደገና ደግሞ የሌሉትን የሌላቸውንም ምስኪኖችን መጠየቅ፣ ምስኪኖችን ማስደሰት፣ ማብላት፣ ማጠጣት ትልቁ ነገር ይሄ። ለብቻ መብላት መደሰት ብቻ አይደለም፣ የሌላቸውንም በተቻለ አቅም ማስደሰት፣ እነሱ መጠየቅ ትልቁ የዚህ በዓል ትልቋን መልእክት እሱ ነው። ያለው የሌለውን ይጠይቅ፣ ያለው ለሌለው የሚችለውን ያድርግ እና ይሄ ደግሞ በጣም በሁሉም ሃይማኖት የሚጠቀስ ነው። ደግሞ እንዲሁም እንዲሁ በስብዕና ሰው በመሆናችን ብቻ ሰው ያለው ለሌለው ቢሰጥ የተቸገረም ቢረዳ ደስ የሚል ነገር ነው። ይሄ ይልመድብን፣ ይሄንን ነገር ፈጣሪ እንድናደርግ ይርዳን ነው የሚባል። እውነት ነው። እኔ የሚገርማችሁ ነገር ባለፈውም ተናግሬው ነበረ፣ መደጋገም እንዳይሆንብኝ ነው እንጂ አሁን የአረፋ በዓል ራሱ ሲከበር ልጆች ሆነን በጣም ልጆች እንዲህ ኤሌመንተሪ ስኩል ምናምን ሆኜ ለአረፋ በዓል እኔ እሄድ ነበረ እና እኛ ያደግንበት አካባቢ ትልቅ መስጊድ አለ እና እዛ መስጊድ ውጪው ላይ ግቢው በጣም ትልቅ ነው እና ውጪ እንደ ኳስ ሜዳ አለ እና እዛ ኳስ ሜዳው ላይ ዝግጅት አለ እና እዛ ዝግጅት ላይ የሚገርማችሁ ነገር አሁን የነገረኝ ታሪክ በድራማ መልክ እና ያንን ድራማ ለማየት ነበረ ምን ሄደው በድራማ መልክ ይሰሩታል ማለት ነው እና ኤቭሪ ይር አረፋ ሲመጣ ያንን ድራማ ለማየት እንሄድ ነበረ እና እኔ ራሴ ያ ትዝታዬ ነው። አይ ሰላ ላ ላይክ this is like long time since you celebrate this holiday right? The Arafah about this Alada Eid Alada. You have anything that you remember or memorable thing that you can tell the youngsters like that your age? Just ያው ልጆቹንም እያሳተፍን ያለ ነው እና ጥሩ መልእክት ነው። ሳላ እዚህ ጋር ካልተሰማችሁ ምንድነው ትዝታዎች ብለን ነበር የጠየቅነው። ትዝታዎቹ በበዓል ጊዜ ልብስ ማግኘት፣ አዲስ ልብስ መገዛት፣ ገንዘብ ማግኘት፣ ሶስተኛው ምን ነበረ? ገንዘብ፣ ኬንዲ፣ ከረሜላ እና ጣፋጭ ነገሮችን ይሄንን በጣም የማረሳውን አለ። ሁለተኛ ተጨማሪም ደግሞ ያው ማንን ሰምታችሁታል ጠይቆታል በጠየቀው እና ለእኩዮቹ ለቤተሰብ መታዘዝ እዚህ ጋር ዛሬ ስለመታዘዝ ስለሆነ የተሰራው ትምህርት የተሰጠን ትምህርት እና ለቤተሰቦቻችን እንታዘዝ ብሎ
ለድሜ ኩዮቹ መልእክት አስተላልፏል እና ዛሬ እንግዲህ አብራችሁን አሁንም በዓሉን አብራችሁን ሁኑ የትም እንዳትሄዱ ዛሬ በዓል በሙናና በአብደላ ቤት ነው ሌላ እስቲ መልእክት ያለው ሰው ካለ የምትጨምሩበት ነገር ሌላ ነገር ካለ ነው ያ ትልቁ እንዳልሽው መልእክት ይሄውን ነው ደግመን ምንል በአሁን ሰዓት በተለይ ታዳጊ ወጣቶች ለቤተሰቦቻቸው የሚያሳዩት አክብሮትና ታዛዥነት በጣም ከሀገራችን ባህላዊም ከሃይማኖታዊም አኳያ ስናየው በጣም የወረደና በጣም እንትን የሚል ስለሆነ እንደው በጣም ፈጣሪ ልቦና እንዲሰጣቸው እና ሃይማኖታዊውን እንትን ብንተገብር ለጥሩ ነገር የሚጠቅም ቤተሰቡን ያከበረ አምላክ እንዳከበረ ነው። ፈጣሪውን ያከበረ ሰው ደግሞ በሁሉም ነገር ሳክሰስፉል ነው የሚሆነው እና ይሄንን እንደው ወጣቶች ከዚህ በዓል መብላቱ መጠጣቱ መደሰቱ እንዳለ ሆኖ ደግሞም መልክቱን ለመተግበር ልጅ ለቤተሰቡ ታዛዥ ልጅ ለቤተሰቡ አክባሪ መሆን እንዳለበት ይሄንን አስምረን እንድናልፈው ለምፈልጋለሁ። እናመሰግናለን አብደላ፣ እውነት ነው። እንግዲህ ያው ሁሉም ሰው የሰማነውን ነገር እንግዲህ በልባችን ያስቀምጥልን፣ ሌላ ምንም አንልም። ልጆቻችንንም እግዚአብሔር ታዛዥ ያድርግልን። እንግዲህ በሰማነው ነገር እንድንኖርበት ይርዳን። ይሄ ነው ትልቁ ነገር። እንግዲህ እኛ መቼ አናቆምም። እንደምታዩት ይሄ ሁሉ ነገር ፊታችን ቀርቧል። ዛሬ ቁጭ ብለን ይሄን መከስከስ ነው። ቡናው የሙና ቡና ደርሷል። ያው እንጠጣለን። ሙና ደግሞ ባለሙያ ነች፣ አጣዋቂ አይደለች። አዎ ሙና ደግሞ ባለሙያ ነች። ሙያዋ ያውላችሁ እንደዚህ እንደምታዩት ነው። በዓሉን በእንደዚህ ሁኔታ እያከበርን ነው ያለነው። እናንተ ከእናንተ ጋራ ያለንን ፕሮግራም በዚሁ እናጠናቀቃለን። ፕሮግራማችን ዛሬ ይሄንን ይመስላል። እንደዚህ እንደምታዩት ደመቅ ብለን ዛሬ አረፋን በዓል በሙናና በአብደላ ቤት እያከበርን ነው። እናንተ ጋር ያለን ዝግጅት በዚሁ ያበቃል። መልካም አሁንም የአረፋ በዓል ለመላው እስልምና እምነት ተከታዮች ይሁንላችሁ። ይሄ የባርችና የቲጂ ቲዩብ ነው። እንቀጥለው በሌላ ፕሮግራም። እስከምንገናኝ ድረስ ደህና ሁኑልን። ፕሮግራማችንን ከወደዳችሁት ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ። ሙናና አብደላን እንኳን አደረሳችሁ በሉልኝ። እንግዲህ ባርች በመካከላችን ባለሙናለን አሁን እየመጣች ነው። ፕሮግራሙን በዚሁ እናጠናቀቃለን። ደህና ሁኑልን። መልካም ጊዜ፣ መልካም በዓል ይሁንላችሁ። ይኸው መጥቻለሁ። እኔ ቲጂ የለችም ባርች ብላ ስራ ናት ብላችሁ ነበረ። ይኸው አሁን ግን ደርሻለሁኝ። አላመለጠኝም ምንም ነገር። እንደምታዩት ነው። እንኳን ለአረፋ በዓል በሰላም አደረሳችሁ። ኢድ ሙባረክ። ሁላችሁም በዓለም ላይ የምትገኙ ኢትዮጵያውያን በሙሉ እንኳን አደረሳችሁ። በዓሉ የሰላም የደስታን እንደሚሆንላችሁ ተስፋ እናደርጋለን። ቲጂዬ ይህመ በሙና ቤት እና በአብደላ ቤት ውስጥ የጠበቀችኝ። እኔ ከስራ ነው የመጣሁት፣ ግን ምንም ነገር ያለፈኝ የለም። ሁሉ ነገር ሬዲ ነው፣ ሙሉ ነው። በጣም ደስ ብሎኛል። የሌለሁበት እንደማይደምቅ ስላወኩኝ። እውነት ነው፣ እውነት ነው፣ እውነት ነው። ገብተዋል፣ ገብተዋል፣ ደርሷል ሁሉም ነገር። ይሁነት በጣም ደስ የሚል በዓል እያሳለፍን ነው። እናንተም ደስ የሚል በዓል እንዳሳለፋችሁ ተስፋ እናደርጋለን። በድጋሚ እንኳን አደረሳችሁ። ወያችሁ ይሄን ያክል ካልኩኝ ይበቃል። መኖሬ ብቻ ለመንገር ነው። መልካም በዓል በድጋሚ ይሁንላችሁ። በሚቀጥለው ቪዲዮ እንገናኛለን። ቻው።